እኔ መስዬን ሳይ የሆነ ነገር ነው ትዝ ያለኝ። መስዬን ሳይ የእሷ አለቃ ነበረ እና ድምፁ ጎርባና ነው። አቡነ ጴጥሮስ ሲሄድ ሬዲዮ ነው ማለት ነው። ከዛ ከሄደ በኋላ ታች ወደ ነበረ የሄደው አየር ጤና እና ዘነበ ወርቅ ራስ በጣም ከቁመቱ የተነሳ ሲሆን አላየሁትም። አቶ ደጀኔ ጋዜጠኛ ደጀኔ በጣም ረጅም ነው። እኔ ከታች ይከለል ከምን ይሰወር መሳይ እግዚአብሔርን አመሰግናለሁ። እኔም ከእናንተ እንዳንሆኝ ክርስቶስን ዛሬ ያደረገውን መልካም ነገር በሕይወት ያደረገውን ነገር መናገር መቻሌ በጣም ደስ ይለኛል። የሁላችንም የሚመሳሰል አንድ ነገራችን ሁላችንም ሰላም አልነበረንም። ሰላም ካልነበራቸው ሰዎች ውስጥ አንዱ እኔ ነው። ስለ ዓለም ሳስብ ዛሬ ላይ ሆኜ ሳስብ ያኛውን የሆነ አንድ መሳይ አስቀምጬ ነው ማስበው። አንድ በዓለም ውስጥ የነበረ መሳይና በክርስቶስ ውስጥ የነበረ መሳይና ያኛውን መሳይ ሁሉ ጊዜ ሳስበው ይገርመኛል። ስለ አሮጌው ማንነት ወይም በዓለም ስለነበረው ማንነት ሳስብ ማለት ነውና በዓለም ላይ በነበርኩበት ጊዜ ውስጥ በምሰራበት ኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ በጣም ስም ዝና እውቅና ካላቸው ሰዎች ውስጥ ጋዜጠኛ ወይም የሚዲያ ባለሙያዎች ውስጥ አንዱ ነኝና ወደ ሚዲያ ራሱ እንዴት እንደገባው እንዴት ደግሞ በአንድ ጊዜ ወደ ላይ እንደወጣሁኝ ሳስበው ለራሴም ይገርመኛል። ግን እግዚአብሔር ምንም ያህል እንኳን ወደዚህ ሙያ ውስጥ እንድገባ ቢያደርገኝም ሰይጣን ደግሞ በዛ ነገር ውስጥ ተጠቅሞ ደግሞ እንዴት ሊያጠፋኝ ያስብ እንደነበር ዛሬ ላይ ሆኜ ስመለከተው በጣም ይገርመኛል። እና እኔ በአጭር ጊዜ ውስጥ ነው ወደ ሚዲያ ውስጥ በገባሁኝ ወደ እውቅና ወደሚባለው በሰው ዘንድ ተወዳጅ ወደሚባለው ነገር ውስጥ የገባሁት። እና እኔ የምሰራበት ፕሮግራም ቅዳሜ መዝናኛ ይባላል። ቅዳሜ ሁሉም ሰው ጫት እየቃመ የሚሰማው ፕሮግራም አንዱ ከአዘጋጆች ውስጥ አንዱ ነው። ስለዚህ የማቅረባቸው ደግሞ በዓለም አቀፍ ደረጃ የሚታወቁ ሰዎች የፍቅር ታሪካቸው ነው ባዮግራፊያቸው ነው የህይወት ታሪካቸው ነው። እና ስለ እነዛ ሰዎች ማወቅ ሰው ይጓጓ የነበረበት ጊዜ ነው ያው ላይ ማለት ነው። እና እንዳሁኑ ብዙ መረጃ የሚያገኙበት ወቅት አልነበረም። እኛ አንደኛ ሚዲያውን ብቸኛ ነው፣ ብዙ ሌሎች ሚዲያዎች አልነበሩም። ኤፍኤሞችም የመጡት ከዛ በኋላ ነው። ስለዚህ ሰው የማድመጥ እድሉ ያለው እኛ ጋር ብቻ ነው። እና ያኔ እንደነዛ አይነት ታሪኮችን በማቀርብበት ጊዜ ሰው ሁሉ በተለይ ወጣቱ ትውልድ ከሀገር ሀገር ነበር የሚሰማኝ የነበረውና በጣም እውቅና በዛ። ሳልቀጠር በጣም ታዋቂ ነበርኩ ደሞዝ ሳይከፈለኝ በፊት ማለት ነው። ያ ሁሉ በሚሆንበት ሰዓት ግን በጣም የሚገርማችሁ በየቢሮ እየተደወለ መሳይን አገናኙኝ በሚባልበት ሰው በቤት ከቤቴ በፊት ለፊት በጓሮ እየመጣ አድናቂ ሆነ እወደዋለሁ ምን እየተባለ ስለ እኔ በሚወራበት ስለ እኔ በሚነገርበት ሰዓት ላይ እኔ ግን ሰላም አልነበረኝ። የቱንም ያህል ወደድ፣ የቱንም ያህል ከበር፣ የቱንም ያህል አድናቂዎች ይብዙ፣ ለውስጤ ግን ሰላም አልነበረው። ስለዚህ በጣም እጨነቅ ነበር። በጣም ሚዲያ ላይ ስወጣ ሌላ ሰው ነኝ። ልክ ፕሮግራሙ ካለቀ በኋላ ደግሞ ቅድም ሀይሚ እንዳለችው ከመድረክ ጀርባ እንዳለው አይነት ነገር ማለት ነው። እና ሌላ ሰው የመጨረሻ ጌታን ስቀበል ራሴን የሚይዛችሁ ድሮም መጀመሪያም ያልኩት እኔ ኋላ ላይ የሚያልኩት እኔው ራሴ ወደ ጌታ ቤት ይዛችሁ ሚዱ ብዬ ሄድኩኝ። እንደ ተፌ 6 ኪሎ ጉባኤ እግዚአብሔር ቤተክርስቲያን ነው ጌታን የተቀበልኩት። በነገራችን ላይ በልጅነቴ ብዙ ሞቶችን አልፌያለሁ። ገና ተወልጄ በምድህበት ጊዜ ላይ አመድ ውስጥ ጉድጓድ ውስጥ ገብቼ ድምፄ ተዘግቶ ማንም ሳያይ በታምር ነው የዳንኩት። የሚል ድምፅ ሰምታ እናቴ እንትን እንዳለች ሁለተኛ በአካል ማቀው ማለት ካደኩኝ በኋላ ማስታውሰው አንድ ጊዜ ገመድ አንገቴ ውስጥ አስገብቼ
ልታነቅ ማለት ነው። ልጅ ነኝ ግን ለምን እንደዛ እንዳሰብኩኝ አሁን ትዛ ይለኝ። ኦሬዲ መንጠልጠል ከጀመርኩኝ በኋላ ማን እንዳወለቀው እንዴት እንዳወለቀው ሳላውቅ ተረፍኩበት ጊዜ አለ። የአይጥ መርዝ ተበጥብጦ በእንትን ውስጥ ለጉንፋን መድኃኒት በሞስ ነው እንትን ውስጥ ተበጥብጦ እንዳለ ግጥም አድርጌ ጠጥቼ ጎረቤት ሁሉ ተጠራርቶ በወተት ማርከሻ ተሰጥቶኝ የተረፍኩበት ጊዜ አለ። ከከባድ የመኪና አደጋ ውስጥ የተረፍኩበት ጊዜ አለ።